ሰሞኑን የማህበራዊ ሚዲያው መነጋገሪያ ከሆኑት ነጥቦች መካከል አንደኛው የትግራይ ክልል አማርኛን ከክልሉ የትምህርት ካሪኩለም ውጭ አድርጓል የሚለው ጉዳይ ነው። ነገርየው አነጋጋሪ ነው። የአማርኛ ቋንቋ በክልሎች እንደ አንድ ቋንቋ ይሰጣል። እስካሁን ባለው ሂደት አማርኛን ከካሪኩለም ውጭ አድርጓል ያለ ክልል አልተሰማም። በእርግጥ የአማርኛ ቋንቋ ወጥ በሆነ መንገድ አገር አቀፍ ደረጃ በካሪኩለም ተካቶ በክልሎች እየተሰጠ አይደለም። ክልሎች በራሳቸው መንገድና አካሄድ ነው አማርኛን በትምህርት ደረጃ እያስተማሩ የሚገኙትም። በዚህም በተለይም በአንዳንድ ክልሎች አማርኛን መማር የሚገባቸው ሰዎች ናቸው አማርኛ አስተማሪ ሆነው እየተቀጠሩት የሚሉ አስተያየቶችም ጎልቶ ይሰማሉ። በእርግጥ የትግራይ ክልል ከዚህ ቀደም ከ3ና 4 ዓመታት በፊት በትግራይ በተደራቢነት የነበረውን የአማርኛ የንግድ ታፔላዎች ሙሉ በሙሉ ተሰርዘው ትግርኛ ብቻ እንዲሆኑ ማድረጉ የሚታወስ ነው። አሁን በማህበራዊ ሚዲያዎች በስፋት እንደሚሰራጨውም ከሆነ የነጌታቸው ረዳ አማርኛን ከትግራይ ክልል የትምህርት ካሪኩለም ውጪ በማድረግ የትግራይ ተማሪዎች እንዳይማሩ ማድረግ አማርኛን እንደ ቋንቋ ከሚጎዳ ይልቅ ሊጎዳ የሚችለው የትግራይ ተማሪዎችን ነው። አማርኛ ከአማራውን በላይ ያለፈ ቋንቋ ነው። የቋንቋዎችን ባህሪ የሚያጠኑ ሰዎች እንደዚህ አይነት ቋንቋዎችን ሊንጓ ፍራንካ ይሏቸዋል። ይህ ማለት ሁለት በዚያ ቋንቋ አፋቸውን ያልፈቱ የማህበረሰብ ክፍሎች ከራሳቸው የአፍ መፍጫ ቋንቋዎች ውጪ ለመግባባት የሚጠቀሙበት ሶስተኛ ቋንቋ ማለት ነው። ይኮነ አንድ የትግራይ ሰው ከጎረቤቱ የአማራው ማህበረሰብ ጀምሮ ከቀሪው የኢትዮጵያ ሕዝብ ጋር ተግባብቶ ለመኖር አንድ አገራዊ ቋንቋን ማወቅ ግድ ይለዋል ማለት ነው። አሁን ባለው ተጨባጭ ሁኔታ ይህ አገራዊ መግባቢያ ቋንቋ ደግሞ አማርኛ ነው። ከአማርኛ ውጪ መሆን ከቀሪው የኢትዮጵያ ሕዝብ የግንኙነት መስመር ውጪ መሆን ማለት ነው። አማርኛው ከአማራው ያለፈ ነው የሚባለውም ለዚህ ነው። እናም ነጌታቸው ራሳቸው አማርኛን አቀላጥፎ እየተናገሩ በትውልዱ ላይ የአማርኛ ገበታን አንስተው ለመወርወር በእርግጥም ደፍረው ከሆነ በዚህ ረገድ አማራው የሚደርስበት ቅንጣት ታክል ጉዳትም የለም። ቋንቋ መግባቢያ መሳሪያ እንጂ ላለመግባባት የሚማማሉበት እርግማን አይደለም። አማርኛን በትግራይ ከመከላከል ይልቅ ትግርኛን እንዴት የአማራና ቀሪው የኢትዮጵያ ክፍል ተጨማሪ መግባቢያ ቋንቋ እናድርጎ ብሎ መስጋቱ ሁሉንም አሸናፊ ባደረገ ነበርም። በዓለማችን ላይ ምንም እንኳን በርካታ ቋንቋዎች ቢኖሩም ሁለትና ከዚያ በላይ የሆኑ የራሳቸው የተለያየ አፍ መፍቻ ቋንቋ ያላቸውን የማህበረሰብ ክፍሎች በማግባባቱ ረገድ ሊንጓ ፍራንካ የሚባለውን መመዘኛ የሚያሟሉት ግን ውስን ቋንቋዎች ብቻ ናቸው። በተለይም እንደ አፍሪካ ባሉ ቅኝ በተገዙ ሀገራት በአሁኑ ሰዓት አብዛኛውን አፍሪካዊ የህብረተሰብ ክፍል እያግባቡ የሚገኙት የቅኝ ገዢ ቋንቋዎች የሆኑት እንግሊዝኛ፣ ፈረንሳይኛና ፖርቹጊዝ ናቸው። አረብኛ፣ ስዋሂሊኛና አማርኛ የቅኝ ግዛት ውጤት ያልሆኑ አፍሪካዊ ሀገር በቀል ሊንጓ ፍራንካ ቋንቋዎች ናቸው። በእርግጥ አረብኛ ቋንቋ ከአፍሪካውያኖቹ ሀገራት ግብጽ፣ ቱኒዚያ፣ ሞሮኮ እና መሰል ሀገራት ባለፈ መልኩ እስከ መካከለኛው ምስራቅ ጭምር በስፋት ከመነገር ባለፈ በሊንጓ ፍራንካ ቋንቋነቱ ሌሎች በቋንቋው አፋቸውን ያልፈቱ የማህበረሰብ ክፍሎችንም ጭምር የሚያግባባ ቋንቋ ነው። መረጃዎች የሚያመለክቱት አረብኛ በአሁኑ ሰዓት ኤርትራን፣ ቻድን ጨምሮ የ23 ሀገራት ማህበረሰቦች መግባቢያ ቋንቋ ወይንም ሊንጓ ፍራንካ መሆኑን ነው። ታሪክ መዛግብትና መረጃዎች እንደሚያመለክቱት ከሆነ አማርኛ ወደ መንግስት ቋንቋነት አድጎ ሊንጓ ፍራንካ በሚባል ደረጃ የተለያዩ የማህበረሰብ ክፍሎችን ማግባባት የጀመረው የዛሬ 800 ዓመት አካባቢ በአጼ ይኩኖ አምላክ ዘመነ መንግስት ነው። ወቅቱ የአክሱም ስርወ መንግስትን ያስወገደው የአገው ስርወ መንግስት በሰለሞናውያኑ ስርወ መንግስት ተወግዶ ስልጣኑ ከሰሜኑ ጫፍ ወደ ሸዋ ማዕከል ያመራበት ወቅት ነው። በጊዜው አማርኛ የመንግስት ቋንቋ እንዲሆን ያወጁትም እኚሁ ንጉስ እንደሆነ ይነገራል። ከዚህ ባለፈ በዚህ ሂደት ውስጥ በብዙ ውጣ ውረድ ውስጥ ያለፈው አማርኛ ይበልጥ መስፋፋትና ማበብ የጀመረው ከአጼ ቴዎድሮስ ዘመነ መንግስት ጀምሮ እንደሆነ ነው የታሪክ መዛግብት የሚያስረዱትም። የአማርኛ ቋንቋ ሴሜቲክ ከሚባለው የቋንቋ ቤተሰብ ውስጥ የሚመደብ ሲሆን በዚህ የቋንቋ ቤተሰብ ውስጥ ከአረብኛ ቀጥሎ ብዙ ተናጋሪዎች ያሉት ቋንቋ ነው። የአንጋፋ ቋንቋ መቼና እንዲህ በሚባል ህዝብ መነገር ተጀመረ ተብሎ ለማስቀመጥ አስቸጋሪ መሆኑን ቋንቋ ምሁራን ይገልጻሉ። ባየማም በ1987 እና የኢትዮጵያ ቋንቋዎች ጥናት ማዕከል 1993 እንደሚገልጹት አማርኛ ቋንቋ ቀደም ሲል የስራ ቋንቋ ሆኖ ያገለግል የነበረውን ግዕዝ በመተካት በ10ኛው እና በ13ኛው መቶ ክፍለ ዘመን መካከል ባለው ጊዜ የስራ ቋንቋ ሆኖ ማገልገል ጀመረም። ኋላም ከ17ኛው መቶ ክፍለ ዘመን ወዲህ የተሻለ እድገት በማሳየት አሁን ካለበት ደረጃ ላይ ደርሷል። ምሁራኑ እንደሚገልጹት የሚስዮናውያን ወደ ኢትዮጵያ መግባትን ተከትሎ ቋንቋውን ለመስበኪያና ለመጽሐፍ ቅዱስ ማስተማሪያነት መጠቀማቸው እድገቱ ከፍተኛ አስተዋጽኦ አበርክተዋል። የአጼ ቴዎድሮስ ወደ ስልጣን መምጣትን ተከትሎ ንጉሱ የቤተ መንግስቱን የስራ ግንኙነት በአማርኛ በመጠቀማቸው ግዕዝ የቤተ መንግስት ቋንቋነቱን
ለአማርኛ እንዲያስረክብ ተገዷል። ብዙዎች የቋንቋ ሊቃውንት እንደሚስማሙት የአማርኛ ቋንቋ በይበልጥ የመስፋፋትና የማደግ ዕድሉን ያገኘው በአጼ ምኒልክ ዘመነ መንግስት ጊዜ ነው። ንጉስ ምኒልክ እንደ አጼ ቴዎድሮስና አጼ ዮሐንስ ሁሉ አማርኛን የቤተ መንግስታቸው የስራ ቋንቋ ከማድረጋቸውም በላይ የአማርኛ ቋንቋ በትምህርት ደረጃ እንዲሰጥ እንዲሁም ቋንቋው የጋዜጣ የስነ ጽሑፍና የፍርድ ቤት እንዲሆን አድርገዋል። አማርኛ በዚህ መልኩ መሰረቱን ጥሎ በመንግስትና በመኳንንቱ የስራ ቋንቋ ሆኖ እያገለገለ ከዚህም ባለፈ በኦርቶዶክስ ቤተክርስቲያን በፍትህ ስርዓት በትምህርት ተቋማት በንግድና በወታደራዊ አገልግሎት ውስጥ ያለው ሚና እየጎላ መሄድ ጀመረ። ከነበረው የኢትዮጵያ ነባር ግዛት ላይ ሌሎች ግዛቶችና ማህበረሰቦችም ሲጨመሩ አማርኛ በዚያው መጠን አድማሱን እያሰፋ መሄድ ጀመረ። በኢትዮጵያ የመጀመሪያ ጋዜጣ አምሮ ጋዜጣና የመጀመሪያው ልብ ወለድ ጦቢያ በምኒልክ ዘመነ መንግስት በአማርኛ ቋንቋ መታተማቸውን ልብ ይሏል። የአማርኛ ቋንቋ በአጼ ኃይለ ሥላሴ ዘመነ መንግስትም ብሔራዊ ቋንቋ የነበረ ሲሆን በደርግ ዘመንም በስራ ቋንቋነት ሲያገለግል ቆይቷል። ቋንቋው በአሁኑ ወቅት የኢትዮጵያ ፌዴራላዊ መንግስት የስራ ቋንቋ ከመሆኑም በተጨማሪ በአማራ፣ በደቡብ፣ በጋምቤላና በቤኒሻንጉል ጉምዝ ክልሎች እንዲሁም በአዲስ አበባና በድሬዳዋ መስተዳድሮች የስራ ቋንቋ በመሆን ያገለግላል። መረጃዎች እንደሚያመለክቱት የአማርኛ ቋንቋ በእስራኤል፣ በአሜሪካ፣ በአውሮፓ፣ በኤስያና በአፍሪካ የሚገኝ ከ1.5 ሚሊዮን በላይ ኢትዮጵያውያን የሚናገሩት ቋንቋ ነው። በአሜሪካ ውስጥ በዋሽንግተን ዲሲ ከተናጋሪው መብዛት የተነሳ የአገሪቱ መንግስት ቋንቋውን አሜሪካ ከሚኖሩ ቋንቋዎች ምድብ ውስጥ አስገብቶ እንደ አንድ የመስሪያ ቋንቋ ተቀብሎታል። የነገስታቱ ቋንቋ አማርኛ መሆኑ በነገስታቱ አዲስ የግዛት መስፋፋት ውስጥ የሚገቡ የማህበረሰብ ክፍሎችን በአማርኛ መግባቢያነት እርስ በርሳቸው ጭምር እየተግባቡ እንዲሄዱ አድርጓቸዋል። እናም የአማርኛው ከአማራው ማህበረሰብ ባለፈ የቀድሞ ኢትዮጵያዊ የመግባቢያ ቋንቋ መሆን የጀመረው የዛሬ 7 እና 800 ዓመታት እንጂ በ50ና 60 ዓመታት ታሪክ ውስጥ የተፈጠረና የሆነ ነገር አይደለም። የቋንቋ እድገት ያውም እንደ አማርኛና ሌሎች መሰል ቋንቋዎች ከአንድ ማህበረሰብ በላይ ሊንጓ ፍራንካ በሚባል ደረጃ መግባቢያ ሆነው ለማገልገል እንዲህ በቀላሉ የሚመጣ አይደለም። በአጭር ጊዜ ሳይሆን በብዙ ጥረትና ድካም በትውልዶች መለወጥ ሂደት ውስጥ የሚመጣ ነው። እሱም ደግሞ ከሆነና ከተሳካም ነው። በዚህ ረገድ አማርኛ የዛሬ 800 ዓመት የዚህ መሰረት የተጣለለት ቋንቋ በመሆኑ ነው ከብዙ መቶ ዓመታት የታሪክ ሂደት በኋላ ዛሬ ባለበት ደረጃ ላይ የደረሰው። በኢትዮጵያ በአማርኛ ደረጃ በታሪክ ከፍተኛ የሆነ ማህበረሰባዊ እሴት ኢንቨስት የተደረገበት ቋንቋ አለ ለማለት ያስቸግራል። በአሁኑ ሰዓት አማርኛ ከአማራው ማህበረሰብ ያለፈ ቋንቋ ሆኗል። እስከ ኤርትራ ድረስ ጥቅም ላይ የሚውለውን የግዕዝ ፊደላትና በርካታ ልሳናትን ከትግርኛው ጋር በመወራረስ ትግርኛ ከመሀል ሀገር ካለው ህዝብ ጋር ስነ ልቦናዊ መቀራረብ ውስጥ እንዲገባ ማድረግ የቻለ ድልድይ የሆነ ቋንቋ ነው። ነጮቹ የላቲን ፊደላትን በጋራ እየተጠቀሙ በእንግሊዝኛ፣ በፈረንሳይኛ፣ በጣሊያንኛ፣ በስፓኒሽኛ፣ በጀርመንኛ እንደሚጽፉት ሁሉ አማርኛና ትግርኛም የግዕዝ ፊደልን በጋራ ይጠቀማሉ። በመሆኑም ሁለቱ የሴሜቲክ ዝርያ የሆኑት አማርኛና ትግርኛ ሰዎች በፖለቲካ እንዲገፋፉ ካላደረጓቸው በስተቀር እርስ በርሳቸው ተመጋጋቢ እንጂ ተቃራኒ አይደሉም፣ ሊሆኑም አይችሉም። በእርግጥ በኢትዮጵያ ብሔርንና ቋንቋን መሰረት ያደረገው የፖለቲካ አካሄድ ቋንቋን እንደ አንድ የፖለቲካ መሳሪያ አድርጎ የሚጠቀምበት በመሆኑ ቋንቋ ከመግባቢያነት ባለፈ ያለመግባባቶች ምን ሲሆኑ እያፋጀ ይገኛል። የቋንቋ ምሁራን እንደሚገልጹት ቋንቋ ሰብአዊ የሆነ የመግባቢያ መሳሪያ ነው። ስለሆነም የማንኛውም ቋንቋ ትምህርት ዓላማ ተግባቦት መፍጠር ነው። ቋንቋ የአንድ ሀገር የህዝብ ለህዝብ ትስስር መፍጠሪያ ትልቅ መሳሪያ ነው። አንድ ማህበረሰብ ከሌላኛው ማህበረሰብ ጋር ሰላም ለመኖርና ሀገራዊ መግባባት ለመፍጠር ቋንቋ ትልቁን ሚና ይጫወታል። በተለይም ኢትዮጵያ ከ80 በላይ ብሔር ብሔረሰቦች መኖሪያ እንደመሆኗ መጠን ሀገራዊ መግባባትን የሚፈጥር ቋንቋን መፍጠር ግድ ይላል። አሁን ባለው ሀገራዊ ሁኔታ አማርኛ ቋንቋ ይህንን ተግባር ለማስፈጸም የአንበሳውን ድርሻ ይወስዳል። ህገ መንግስታዊ ኃላፊነትም አለበትም። የኢትዮጵያ ህገ መንግስት የፌዴራሉ መንግስት የስራ ቋንቋ ነው በማለት እውቅና ሰጥቶታል። በመሆኑም አሁን በስራ ላይ ባለው የኢትዮጵያ ህገ መንግስት መሰረት አማርኛው የፌዴራሉ መንግስት የስራ ቋንቋ ነው። ክልሎች የመረጡትን ቋንቋ በስራ ቋንቋነት መጠቀም የሚችሉ ሲሆን በእርስ በርስ ግንኙነታቸው መግባቢያነት የሚጠቀሙት ግን አማርኛ ነው። የክልሎች የእርስ በርስ መግባቢያ ቋንቋ አማርኛ ይሁን የሚል ህግ ባይኖርም ነገር ግን ከአማርኛ ውጭ የሚያግባባ አማራጭ ቋንቋ የለም። ሌሎች በኢትዮጵያ ያሉት ቋንቋዎች አንዱ ክልል የሌላኛውን ቋንቋ ጥንቅቅ አድርጎ በማወቅ ጋራ ሊያግባባችሁ የሚችል ከአማርኛ ውጭ ያለ ሌላ ምንም አይነት ሀገራዊ ሶስተኛ አማካይ ቋንቋ የለም። እናም የፌዴራሉ መንግስት ብቻ ሲሆን አንዱ ክልል ከሌላው ክልል ጋር የስራ ግንኙነት ለማድረግ አማርኛን እንደ ግንኙነት ቋንቋ መጠቀም የግድ ነው። መሬት ላይ ያለው ሀቅ የሆነው ከ80 በላይ ብሔር ብሔረሰቦች በሚኖሩባት ኢትዮጵያ አማርኛ ብቻ የስራ ቋንቋ መሆን የለበትም፣ ሌሎች ቋንቋዎችም ሊጨመሩ ይገባል በሚል
በርካቶች በተደጋጋሚ ጥያቄዎችን ሲያነሱ ቆይተዋል። በዛው መጠን ደግሞ በስነጽሁፍ እድገቱ ሆነ በአገሪቱ ሰፊ መልካም ምድሮችን በማዳረስ በርካቶችን የሚያግባባው አማርኛ እያለ ተጨማሪ ስራ ቋንቋ መጨመር አስፈላጊ አይደለም፣ ለትግበራም አስቸጋሪ ነው ሲሉ የሚከራከሩ ብዙዎች ናቸው። በቅርቡ የሚኒስትሮች ምክር ቤት በኢትዮጵያ የስራ ቋንቋ ከአማርኛ በተጨማሪ አራት ቋንቋዎችም እንዲጨመሩ ወስኑ ለተወካዮች ምክር ቤት መምራቱ የሚታወስ ነው። ኢትዮጵያ ውስጥ የፌዴራል ተጨማሪ የስራ ቋንቋ እንዲሆኑ በሚኒስትሮች ምክር ቤት ውሳኔ የተሰጠባቸው ኦሮምኛ፣ ትግርኛ፣ ሶማሊኛ እና አፋርኛ ናቸው። በእርግጥ እነዚህን የፌዴራል የስራ ቋንቋ እንዲሆኑ የተመረጡት ቋንቋዎች በአሁኑ ሰዓት የት ደረጃ ላይ እንዳሉ በግልጽ የሚታወቅ ነገር የለም። በክልሉ ውስጥ ያሉ የአማርኛ ቋንቋ አስተማሪዎች በተለይም ታች ክፍሎች ላይ የሚያስተምሩት አስተማሪዎች በአማርኛ ቋንቋ የሰለጠኑ አይደሉም። እንደ አስተማሪ የቋንቋውን ፊደላት፣ ቃላት፣ ሰዋሰዋዊ ስርዓት በደንብ ጠንቅቀው የማያውቁ ከመሆናቸውም በላይ በቋንቋው በትክክል መናገር፣ መጻፍና ማንበብ አይችሉም። ይህም ተማሪዎች በአማርኛ ቋንቋ ትምህርት ላይ ያላቸውን ተነሳሽነት ይጎዳዋል። ይህ ከላይ የተጠቀሰው የአማርኛ ቋንቋ የትምህርት አሰጣጥ በሌሎች ክልሎችም ላይ ይንጸባረቃል። በሶማሌና በአፋር ያለው ሁኔታም ከዚህ የሚብስ እንጂ የሚሻል አይደለም። የፌዴራል መንግስት መቀመጫ በሆነው አዲስ አበባም እንኳን የአማርኛ ቋንቋ ትምህርት ያለበት ሁኔታ አሳሳቢ ነው። በአዲስ አበባ ተወልዶ ያደጉ የአማርኛን ቋንቋ መናገር የማይችሉ ኢትዮጵያዊ የማይመስሉና በእንግሊዝኛ ቋንቋ ብቻ የሚግባቡ ተማሪዎችን ማየት የተለመደ እየሆነ ነው። አበቃን። ሰናይ ጊዜን ተመኘን። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።